ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው ሮማንን በትተቀሙ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችንም አጠር አድርጌ እነግራችኋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሐሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ሮማን በሰውነት ውስጥ ለረጅም ጊዜ በጥሩ ሁኔታ እንዲሰሩ የሚያግዙ ብዙ ንጥረ ነገሮችና አስፈላጊ ቫይታሚኖችን ይዟል። ሮማንን መብላት ብዙ የጤና ጥቅሞችን ያስገኛል። ሮማን ጤናማ አካልን በሚያበረታቱ በቶን ንጥረ ነገሮች በጣም ከፍተኛ ነው። በአንድ ሙሉ ሮማን ወይም ደግሞ በ282 ግራም የሚመዝን ሮማን የሚይዘው ማክሮ ኒውትረንትስ የካሎሪ ይዘቱ 234 ካሎሪ፣ ፕሮቲን 4.71 ግራም፣ ጠቅላላ ስብ 3.3 ግራም፣ ካርቦሃይድሬትስ 52.7 ግራም፣ ፋይበር 11.3 ግራምን ይይዛል። በአጠቃላይ ሮማን በካሎሪ እናም በስብ ዝቅተኛ ቢሆንም ከፍተኛ ፋይበር ያለው ሲሆን ይህም ጤናማ ፍራፍሬ ያደርገዋል። ረሃብን ለማርካትና ለአመጋገብ ከፍተኛ መጠን ያለው ፋይበር ለማቅረብ ጥሩ ምርጫ ያደርገዋል። ብዙ ሰዎች በተለምዶ በአመጋገባቸው ውስጥ በቂ ፋይበርን አያገኙም። አንድ ሮማን ወደ 11.3 ግራም የሚጠጋ ፋይበርን ይይዛል። ይህም ለአዋቂዎች በቀን የሚመከረውን የፋይበር መጠን ግማሽ ያክሉን ያቀርባል። በፋይበር የበለጸገ ምግብን መመገብ የሙሉነት ስሜትን ለመጨመር፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም የአንጀት ጤናን ለማሻሻል ይረዳል። በተጨማሪም ሮማን ጥሩ መጠን ያለው ፕሮቲንንም ይይዛል። በአጠቃላይ ሮማን በአንጻራዊነት ዝቅተኛ የካሎሪ ይዘት ያለው እናም ከፍተኛ የፋይበር ይዘት ያለው በመሆኑ ገንቢ የሆነ ምግብ ያደርጋቸዋል። በአንድ አማካይ ወይም ደግሞ በ282 ግራም የሚመዝን የሮማን ፍሬ ውስጥ በርካታ ቫይታሚኖችና ማዕድናቶችም ይገኛሉ። ካልሽየም 28.2 ሚሊግራም ወይም ደግሞ 2% በቀን የሚያስፈልገን መጠንን፣ ብረት ወይም ደግሞ አይረን 0.85 ሚሊግራም ወይም ደግሞ 5% በቀን የሚያስፈልገንን፣ ማግኒዥየም 33.8 ሚሊግራም ወይም ደግሞ 8% በቀን የሚያስፈልገንን፣ ፎስፈረስ 102 ሚሊግራም ወይም ደግሞ 8% በቀን የሚያስፈልገንን፣ ፖታሲየም 666 ሚሊግራም ወይም ደግሞ 13% በቀን የሚያስፈልገንን፣ ቫይታሚን ሲ 28.8 ሚሊግራም ወይም ደግሞ 32% በቀን የሚያስፈልገን፣ ፎሌት ወይም ደግሞ ቫይታሚን ቢናይን 107 ማይክሮግራም ወይም 27% በቀን የሚያስፈልገንን፣ ኮሊን 21.4 ሚሊግራም ወይም ደግሞ 3% በቀን የሚያስፈልገንን፣ ቫይታሚን ኬ 46.2 ማይክሮግራም ወይም ደግሞ 40% በቀን የሚያስፈልገን መጠንን ይሰጣል ማለት ነው። ምንም እንኳን የሮማን ፍሬዎች ትንንሽ ቢሆኑም በቫይታሚን ሲ፣ በቫይታሚን ኬ እናም ፖታሲየም እንዲሁም በሌሎች በርካታ ጠቃሚ ንጥረ ነገሮች ከፍተኛ ናቸው። ቫይታሚን ሲ በሽታንናም ቫይረሶችን ለመከላከል በጣም አስፈላጊ ከሆኑት ንጥረ ነገሮች ወይም ደግሞ ቫይታሚኖች አንዱ ነው። አንድ ሮማን ብቻ መብላት በቀን ከሚመከረው የቫይታሚን ሲ መጠን ከአንድ ሶስተኛው በላይ ይሰጣቸዋል። ይህም 28 ሚሊግራም ቫይታሚን ሲን ይሰጣል። ቫይታሚን ኬ ደግሞ በሰውነት ውስጥ የቫይታሚን ዲ ምርትን በማሳደግ በሽታ የመከላከል አቅምን ለመጠበቅ ወሳኝ ሚናን ይጫወታል። ቫይታሚን ዲን ከቫይታሚን ኬቱ ጋር በማጣመር መውሰድ ሰውነታችን በቀላሉ ቫይታሚን ዲን እንዲጠቀም ያደርጋል እናም የአጥንትን ጤና ለማሻሻል ይረዳል። በአጠቃላይ ሮማን የቪታሚኖችና የማዕድናቶች ከፍተኛ ምንጭ ነው። በአንቲ ኦክሲዳንትም ከፍተኛ ነው። ስለዚህ ሮማንን
ብትጠቀሙ በጣም መልካም ነው ማለት ነው። በኢትዮጵያ ውስጥ ግን በጣም በብዙ ቦታዎች አሁን ላይ አላገኘውም። በፊት በከፍተኛ ሁኔታ ነበር፣ አሁን ግን እንብዛም የለም ማለት ነው። በአንዳንድ ቦታዎች ግን ይገኛል። ታዲያ ሮማንን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን አሁን ደግሞ እነግራችኋለሁ። አንደኛ፣ የምግብ መፈጨትን ጤና ያበረታታሉ። የምግብ መፈጨት ችግር በሚሊዮን የሚቆጠሩ ሰዎችን የሚያጠቃ ችግር ነው። አሲድ ሪፍሌክስ፣ ጀርድ እናም ሌሎችም በርካቶች ላይ ይከሰታሉ። ከፍተኛ የቫይታሚን ኬ ይዘት ያለው ሮማን በሰውነት ውስጥ ያለውን የቫይታሚን ዲ መጠን ለመጨመር ይረዳል። እንደነዚህ ያሉ በቂ ንጥረ ነገሮችን መጨመር በሽታ የመከላከል አቅምን ለመጨመር እናም እንዲሁም የሆድ እብጠት በሽታን ለመከላከልም አስፈላጊ ነው። ሮማን እብጠትን በመቀነስ ብቻ ሳይሆን የምግብ መፈጨትን ለማሻሻልም ይረዳል። ጤናማ የአንጀት ማይክሮ ፍሎራ ለመጠበቅ አስፈላጊ የሆኑትን የአንጀት ተዋሲያን እድገትን ለማሳደግም ይረዳል። ጤናማ አንጀትን ለመጠበቅ አልሚ ምግቦችን ያለማቋረጥ መመገብናም ለተሻለ የምግብ መፈጨት ብዙ ፕሮባዮቲክስ ምግቦችን መመገብ አስፈላጊ ነው። ሮማንን ማከል የምግብ መፈጨትን ጤንነት ለማሻሻል ይረዳል። ባለፉት ጥቂት ዓመታት ውስጥ ቁጥራቸው ከጊዜ ወደ ጊዜ እየጨመረ የመጣ ጥናቶች እንደሚያሳዩት የምግብ መፈጨት ጤና የሚወሰነው በአንጀት ባክቴሪያ ሲሆን ይህ ከአጠቃላይ ጤና ጋር የተያያዘ ነው። በቅርብ ጊዜ የተደረጉ ጥናቶች ሮማን ጤናማ አንጀትን የሚያበረታታ ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪ እናም የፕሪባዮቲክ ተጽዕኖ እንዳላቸውም ደርሰውበታል። በተጨማሪም ሮማን በፋይበር የበለጸገ ነው። ፋይበር ደግሞ ለምግብ መፈጨት ጤና ወሳኝ አካል ነውና መደበኛ የአንጀት እንቅስቃሴን ለመጠበቅም ይረዳል። በተጨማሪም ከፍተኛ መጠን ያለው የአመጋገብ ፋይበርን መውሰድ በአንጀት ውስጥ ማይክሮባዮም ስብጥር ውስጥ ለውጥናም የእብጠት ምልክቶችን ለመቀነስ ይረዳል። ፋይበር ለሰው ልጅ ጤና ብዙ ጥቅሞችን ይሰጣል። ለምሳሌ የጨጓራ በሽታዎች የመጋለጥ እድልን ለመቀነስ፣ IBS ወይም ደግሞ ኢሪቴብል ባውል ሲንድረም፣ ኢንፍላማቶሪ ባውል ዲዚዝ ወይም ደግሞ IBD፣ ዳይቨርቲኩላር በሽታ፣ የሆድ ድርቀት፣ የሰገራ አለመመጣጠንናም የኮሎሬክታል ካንሰር ተጋላጭነትን ይቀንሳል ማለት ነው። ስለዚህ ሮማንን መጠቀም የምግብ መፈጨት ጤናን ያበረታታል። ሁለተኛ፣ ሮማን የልብ ጤናን ይጠብቃል። ከፍተኛ የደም ግፊት በአሁኑ ሰዓት በጣም ከተለመዱት ስር የሰደዱ በሽታዎች አንዱ እናም ለልብ ህመምናም ለስኳር በሽታ ከሚያጋልጡ ዋነኛ መንስኤዎች ውስጥ አንዱ ነው። ስለዚህ አመጋገብን በመቀየር የደም ግፊትን መከላከልናም ያለውን የደም ግፊት ደግሞ መቀነስም ይቻላል ማለት ነው። የሮማን ፍጆታ አንጎቴሲን ኮንቨርቲንግ ኢንዛይም ወይም ደግሞ ኤሲኢ የሚባል የተወሰነ ኢንዛይምን ይቀንሳል። ይህ ፕሮቲን ደግሞ የደም ግፊትን ለመቆጣጠር ይረዳል። የሮማን ጭማቂ የደም ግፊትን ለመከላከልናም አልፎ ተርፎም የልብና የደም ስር የካርዲዮቫስኩላር በሽታዎች አደጋን ለመቀነስም ይረዳሉ። በተጨማሪም ሮማን የፖሊፊኖልስ ትልቅ ምንጭ ነው። ፖሊፊኖልስ አትሮስክለሮሲስ እንዲሁም ደግሞ የደም ስር እብጠትን ለመቀነስም ይረዳል። በአጠቃላይ ሮማን መብላት የደም ግፊትን የሚቆጣጠሩ ኢንዛይሞች እንዲቀንሱ ስለሚያደርግ ጤናማ የደም ግፊትን ያበረታታል፣ እንዲሁም ለልብ በሽታ ተጋላጭነትንም ይቀንሳል ማለት ነው። ሶስተኛ፣ ሮማን በአንቲ ኦክሲዳንትስ የተሞሉ ናቸው። ሮማን በአንቲ ኦክሲዳንትስ እናም በፖሊፊኖልስ የበለጸጉ ናቸው። ፖሊፊኖልስ እንደ አርትራይተስ ያሉ የህመም ምልክቶችን ለማሻሻል ወይም ደግሞ ለማስታገስም ይረዳል። በተጨማሪም አንቲ ኦክሲዳንትስ ደግሞ የካንሰር እድገትን ሊያስከትሉ በሚችሉ ህዋሳት ላይ ከሚደርሰው ጉዳት ይከላከላል። አንቲኦክሲዳንትስ ጠቃሚ ናቸው፣ ምክንያቱም በሰውነት ውስጥ ያሉትን የፍሪ ራዲካልስ ብዛትን ለመቀነስና አጠቃላይ እብጠትን ለመቀነስ ስለሚረዱ ነው። ፍሪ ራዲካልስ የህዋስ መጎዳትን ሊያስከትሉ እናም ዲኤንኤ ላይ ጉዳት ሊያደርሱ ይችላሉ። በአጠቃላይ እብጠትን መቀነስ ምላሽ ሰጪ የኦክሲጅን ዝርያዎች የሚባሉትን በሰውነት ውስጥ ያሉ ጎጂ ህዋሶችን ቁጥር ለመቀነስም ይረዳል። ይህ እንደ የሰውነት ህመም፣ ድካም፣ ክብደት መጨመር፣ የአእምሮ ጤና ችግርና ኢንፌክሽኖች ያሉ ስር የሰደደ የእብጠት ምልክቶችን ለማከምም ይረዳል። እንደ ሮማን ከመሳሰሉት አትክልቶችና ፍራፍሬዎች አንቲ ኦክሲዳንቶችን ማግኘት አጠቃላይ ጤናን ለመደገፍና በሽታን ለመከላከል የሚረዳ ጥሩ መንገድ ነው። ሮማን ከሌሎች አንቲ ኦክሲዳንትስ በተጨማሪ ፖሊፊኖልስ ስላለው እሱን መብላት የሰውነትን
ህዋሳት ለመጠበቅና በአጠቃላይ እብጠትን ለመቀነስም ይረዳል ማለት ነው። አራተኛ፣ ሮማን በሽታ የመከላከል አቅምን ይጨምራል። የሰውነትን በሽታ የመከላከል ስርዓትን ከጉንፋንና ከሌሎች በርካታ ቫይረሶች ለመጠበቅ ብዙ ማድረግ የምትችሏቸው ነገሮች አሉ። አመጋገብ በጣም ወሳኝ ከሆኑት መፍትሄዎች ውስጥ አንዱ ነው። የበሽታ መከላከያችሁን ጠንካራ ለማድረግም ይረዳል። ምክንያቱም ሰውነት በጥሩ ደረጃ ለመስራትና በሽታን ለመከላከል ብዙ ቪታሚኖችና ማዕድናት ስለሚያስፈልገው ነው። ሮማን ቫይታሚን ሲ፣ ቫይታሚን ኬ፣ ፖታሲየም እና ሌሎች በርካታ ጠቃሚ ንጥረ ነገሮችንም ይዟል። ቫይታሚን ሲ በሽታን እና ቫይረሶችን ለመከላከል በጣም አስፈላጊ ከሆኑት ንጥረ ነገሮች ውስጥ አንዱ ነው። አንድ ሮማንን መብላት ብቻ በቀን ከሚመከረው የቫይታሚን ሲ መጠን 50% ይሰጣቸዋል። 28 ሚሊግራም ቫይታሚን ሲን ይሰጣል። ቫይታሚን ኬ ደግሞ በሰውነት ውስጥ የቫይታሚን ዲ ምርትን በማሳደግ በሽታ የመከላከል አቅምን ለመጠበቅ ወሳኝ ሚናን ይጫወታል። ቫይታሚን ዲን ከቫይታሚን ኬቱ ጋር በማጣመር መውሰድ ሰውነታችን ቫይታሚን ዲን የመምጠጥ መጠኑን ከፍ ለማድረግና የአጥንት ጤንነትን ለማሻሻልም ይረዳል። አዲስ ጥናትም እንደሚያሳየው ቫይታሚን ኬ እናም ቫይታሚን ዲ ኮቪድ-19ንም ለመከላከል አስተዋጽኦ ያደርጋሉ። ሮማንን ወደ አመጋገባችሁ ማከል ታዲያ ከጤናማ እናም ከተመጣጠነ አመጋገብ ጋር በሽታ የመከላከል አቅምን ለመጨመር ጥሩ መንገድ ነው። አምስተኛ፣ ሮማን አይነት 2 የስኳር በሽታን ሊዋጋ ይችላል። አይነት 2 የስኳር በሽታ በዓለም ላይ በጣም ከተለመዱት ስር የሰደዱ በሽታዎች ውስጥ አንዱ ነው። አይነት 2 የስኳር በሽታን ለመከላከል ጤናማ እናም የተመጣጠነ አመጋገብን መጠበቅ አስፈላጊ ነው። እንደ ጤናማ አመጋገብ አካል ሮማን በብዛት መመገብ አይነት 2 የስኳር በሽታን ለመዋጋት ይረዳል። እንደ አትክልትና ፍራፍሬ ያሉ ተጨማሪ አልሚ ምግቦችን መጨመር በሽታ የመከላከል አቅምን ለመጨመር ብቻ ሳይሆን በዙሪያው ካሉት በጣም ከተለመዱት ስር የሰደዱ በሽታዎች ለመከላከልም ይረዳል። ሮማን በሰውነት ውስጥ እብጠትን ለመቀነስ የሚያግዙ ቶን በሚቆጠሩ አንቲ ኦክሲዳንቶች የበለጸገ ነው። አንቲ ኦክሲዳንትስ የኦክሳይድ ጭንቀትን ለመቀነስ አስፈላጊ ነው። እንደ የጡንቻ ህመምናም ድካም ያሉ የደም ስኳር መጠን ምልክቶች ትክክለኛና ጤናማ ምግቦችን በብዛት ወደ አመጋገባችሁ ስትጨምሩ በከፍተኛ ሁኔታ ሊቀንሱ ይችላሉ። ሮማን ዝቅተኛ ግላይሲሚክ ኢንዴክስ አለውና አይነት 2 የስኳር በሽታ ያለባቸው ሰዎች ደግሞ ዝቅተኛ ግላይሲሚክ ኢንዴክስ ያላቸው አመጋገብን መከተል አለባቸው። ሮማን መመገብ የደም ስኳርና እብጠትን ለመቀነስ ይረዳል። ይህም እንደ አይነት 2 የስኳር በሽታ ያሉ ችግሮችን ለመከላከልም ይረዳል። ስድስተኛ፣ ሮማን የቆዳ ጤናን ሊያሻሽል ይችላል። በሮማን ውስጥ የሚገኙት አንቲ ኦክሲዳንትስ የቆዳ ጤንነትን በአጠቃላይ ለማሳደግ ድንቅ መንገድ ናቸው። ያለ ጊዜው የሚከሰት እርጅናን ለመከላከልና ሌሎችም ሮማን በቆዳችን ላይ ብዙ ጥቅሞች አሉት ማለት ነው። እነዚህ ጣፋጭ የሆኑ ፍራፍሬዎች የቆዳ መሸብሸብ፣ የቆዳ መስመሮችንና በፀሐይ በመጋለጥ እንኳን የሚጎዱትን ያለ እድሜ የሚከሰት የእርጅና ምልክቶችንም ለመቀነስ ይረዳሉ። በሮማን ውስጥ ያለው ከፍተኛ የቫይታሚን ሲ መጠን የቆዳ ጤንነትን ለማሻሻል ይረዳል። በቂ ቫይታሚን ሲ ማግኘት ጤናማ የበሽታ መቋቋም ስርዓትን፣ የቆዳ ጤንነትንና ሌሎችንም ለመጠበቅ ወሳኝ ነው። ሮማን በውስጡ ባለው የቫይታሚን ሲ መጠን የተነሳ የደበዘዘ ወይም ደግሞ የደረቀ የቆዳ መልክ ያለው ቆዳን ውበቱን ለመጨመር ይረዳል። ሰባተኛ፣ ሮማን የተወሰኑ የካንሰር አይነቶችን ለመከላከልም ሊረዳ ይችላል። ሮማን በቫይታሚን ሲ፣ በቫይታሚን ኬ፣ በአንቲ ኦክሲዳንትስ እናም በሌሎችም ከፍተኛ የአመጋገብ ባህሪ ወይም ደግሞ ጠቀሜታ ስላለው ካንሰርን በመከላከል ረገድ ትልቅ ሚናን ሊጫወት ይችላል። አንዳንድ ጥናቶችም እንደሚያሳዩት ሮማን የጡት የፕሮስቴት እናም የአንጀት ካንሰር ሴሎች ቀስ በቀስ እንዲመረቱ ሊረዳ ይችላል። ጥሩ ጤናን ለመጠበቅ ሁልጊዜ ጤናማ እናም የተመጣጠነ ምግብ መመገብና ንቁ የአኗኗር ዘይቤን መከተል አለባችሁ ወይም ደግሞ እንቅስቃሴንም ማድረግ አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ሮማንን በአመጋገባችሁ ውስጥ ብትጠቀሙት እነዚህን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። በአጠቃላይ ታዲያ ሮማን የተመጣጠነ አመጋገብ አካል ነው። ሆኖም ታዲያ ልታውቁት የሚገባችሁ አንዳንድ አደጋዎች ወይም ደግሞ ሲጠቀሙ ጥቂት ጥንቃቄ ማድረግ ያለባችሁ ሰዎች አሉ።
እነዚህም አንደኛ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። ስር የሰደደ የሆድ ድርቀት ካለባችሁ ብዙ መጠን ያለው ሮማንን መብላት የአንጀት መዘጋት አደጋን ይጨምራል። እንዲሁም ደግሞ ተቅማጥን በጥቂት ሰዎች ላይ ሊያስከትል ይችላል ማለት ነው። ስለዚህ የምግብ መፈጨት ችግር ያለባቸው ሰዎች ሮማንን ሲጠቀሙ ጥንቃቄ ማድረግ አለባቸው። በተጨማሪም ደግሞ ከፍተኛ የሆነ የሆድ ድርቀት ካለባችሁ ስትጠቀሙ ጥንቃቄ ማድረግ አለባችሁ። በመጠኑ ብቻ ነው መጠቀም ያለባችሁ፣ ምክንያቱም ችግሩን ሊያባብሰው ይችላል። ሁለተኛ ደግሞ ሮማን በአንዳንድ ሰዎች ላይ አለርጂን ሊያስከትል ይችላል ማለት ነው። ሮማንን ከበላችሁ በኋላ አንዳንድ የአለርጂ ምልክቶችን የምትመለከቱ ከሆነ እንደ ማሳከክ፣ ሽፍታ፣ አልፎ ተርፎም በጣም ከፍተኛ ከሆነ የመተንፈስ ችግር ያሉ የአለርጂ ምልክቶች የሚያጋጥማችሁ ከሆነ ሮማንን ከመጠቀማችሁ መቆጠብ ወይም ደግሞ ሮማንን ማስወገድ ያስፈልጋል ማለት ነው። ስለዚህ እነዚህ ሮማንን በመጠቀም የሚደርስባችሁ አንዳንድ አደጋዎች ወይም ደግሞ የጎንዮሽ ችግሮች ናቸው ማለት ነው። በተጨማሪም ደግሞ የሮማን ፍሬን በብዛት የምትወስዱ ከሆነ የአፍንጫ ፈሳሽ፣ እብጠት ወይም ደግሞ ኢንፍላሜሽን፣ ማሳከክናም የመተንፈስ ችግርም ሊያጋጥማችሁ ይችላል ማለት ነው። ሮማን በተለምዶ ደህንነቱ የተጠበቀ ነው። በተለይም በመጠኑ ከተጠቀማችሁ ለበርካታ ሰዎች ምንም ችግርን አያስከትልም ማለት ነው። ምንም ጉዳትን አያስከትልም። እንደ ልባችሁ መጠቀም ትችላላችሁ፣ ግን በመጠኑ መሆን መቻል አለበት። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ስለ ሮማን የማታውቁትን አዲስ ነገር እንደነገርኳችሁ ተስፋ አደርጋለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ፣ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በኮመንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።